لجند دراسي زنبه ولا تراكيان داغمو ياملوك فيسانا فريوتا سفا لجند سلام دانستلن يتودداتشو ادماچوچاچن اندمنا اللهچو لجند يرجم لبولت تراكاچن اندقطلنا ክፍል 18ን በቀደመው ክፍል አስደምጣናችሁ ነበር። በትረካችንም ተረፈገልጆ በጓደኞቹና በጎረቤት እርዳታ ለጥፋቱ ቁጣት አይነምድር ከመይባላበት አምልጦ የጎዳና ተዳዳሪ መሆኑን ተርከንላችኋል። ፉንጋዬ ባርቾ ሰርቆ ጋብዞት ሲኒማ ቤትም ጠጥቶ የማያቀውን ለስላሳ ጭምር እንዲጠጣ አርጎ አንደላቆ በማዋሉ የሱም ብድር ለመመለስና አሰራረቁም ስላስቀናው ቤታቸው ለታርፍ ከመጣሽ ዘመዳቸው ገንዘብ ሰርቆ የባርቾን ብድር መልሷል። ይሁን እንጂ ይጥፋቱ ታውቆበት ክፍኛ ተገርፏል። በዚሁ ምክንያት አባቱ የሰፈር ልጆች እንኳን እንዳይጠይቁ ከልክሎ በታመመበት አልጋ ለብቻው ሰንብቷል። ወላጆቹም ፊትነስ ተውታል። በዚህ መሃል ሊጠይቀው ኃይሉ ዶሮ ብቅ ብሏል። እናም የሰፈር ሰው የሱን የሌብነት ታሪክ ረስቶ ትኩረቱን በአዳዲሶቹ የሌብነት ታሪኮች ላይ እንዳረገ እየተረከለት ነበር ያቆም ነው። ዛሬ ተከታዩን ክፍል እናቀርብላችኋለን። ክፍል 19 አባቴ ድርሊያደራ ወደ ውጪ ችካሮቹን ይዞ ወጣ። አድፍጦ ይጠብቅ የነበረው ሲሳይ ጎቢጥ ዘው ብሎ ቤታችን ገባ። የኔን ደንነት ሳይጠይቀኝ ሸማቹ ሸማቹ ምኑን አልነው እኔና ድሮ ባንድነት ሸምራድ ያንን መኪና ሰፊ ደባራቸው መነተፈው ብሎ ጎቢት አስደነገጠን። ሲሳይ ሲራመድ ሲናገርም ሲያስብም ፈጣን ነው። ሲያወራም አንደበቱን ያሳደርገው መኪና ሰፊው ቅንቅን ቡትቶ ልብስ ይጥፊውላል። ዲናሪ ድምቡሉ ባንክ ውስጥ ከርቶ ሳጥኑን ይቆልፋል። ሸምራድ ወልድ ካናት ፍጡ የጎመጭ ይቀበቃል። ዛሬ ጧት መኪና ሰፊው ሳጥኑን ከፍቶ ዘጋ መስሎ ሳይቆልፈው ሄደ። ሸምራድ ከሳጥኑ ውስጥ ባንኩን አወጣና በሹላው ሰፍኖ ይዞ ወደ ውጭ ወጣ። ቅጥሳውን ደጀቀኝ። ከማማ ጎደት ላይ ጠጅበት ግድግዳ ላይ ኳሱን እየረጋ ብቻውን እየጫወተ ነበር። ባንኩን አታየው። ከዚያስ አልኩ ቸኩዬ። ፏፏቴ ሄደው ባንኩን በድንጋይ ሰብረው ፍራንክ በኪሳቸው አጥቁ። የተረፈውን አሽዋል ብሰውት ወደ ሲኒማስ ደየሙ። ሰውየው አልነቃም። ከንስ ጉዛግጅቶ ነቃ እንጂ ስራ ላይ የሆኑ ቀስለው ቤት መጣ። ሳጥኑን ሲያይ ተከፍቷል። ባንኩ የለም ጮኸ። ሰዎች ጠይቁት የተሰራውን ጉድ ተናገረ። ቅርጣሬው ሸምላል ላይ አረፈ። ቢፈልግ የውሃ ሽታ ሆነ። ሊዎች የሰፈር ሊዎች ሁሉ ተሰብስበን ስንጠይቅ ሸምራል ኮሰተ ሲኒማ ላይ እንደሚገኝ ጠቆምን። አዋቂዎቹ በአምስቱም ሲኒማ ቤቶች አንዳንድ ሰው ዘብ እንዲቆም ተመታትበው ሄዱ። አሁን መኪና ሰፊው ራሱ ፈይሳ ከሲኒማ ላይ ይዟቸው መጣ። ቢፈትሹ ኪሳቸው በፍራንክ ታጭቋል። 50 ለቃ ቤት ገብተው ሲመረምሩ ያጠፉት ፍራንክ 200 ብቻ ነው። የተቀረውን አስረከቡ። ዛሬ ታስሮ ነዶሮ ብቻ ነውና ነገ ባንኩን የሰበሩበት ቦታ ይመራሉ። ይህን ነግሩን ሲያበቃ ጎቢት ቀጣዩ ትዕይንት እንዳመልጠው ለመጨለፍ ፈትለካለ። ዶሮም ተከተለው። እኔ ግን ለመውጣት አካሌም አይችልም ቤተሰቤም አይፈቅድም። በተጋደምኩበት ሳብሰለስል የሕፃናቱ ድምፅ ተሰማኝ። ጨዋታው ወደ ኩኩሉ ተለውጧል። ኩኩሉ የፋንትሽ ድምፅ ነው። አልነገም እቴቱ ትመለሳለች። በየስርቻው ለመደበቅ ሲሮጡ የምድር ድምድምታ ይሰማኛል። ልቤ ቆመ። እንደምንም በር ድረስ ሄጄ የጓደኞችን መጨረሻ ለማየት ተነሳው። እማዬ ከማድቤት ስትመጣ አየችኝና አሪፓህተኛ ያንተ ቢጤዎች እየተገረፉ ነው
ብላኝ መወዘቻ ውስጥ ውሃ ሞልታ ወደ ማድቤት ተመለሰች። ተመልሼ ተጋደምኩ። እንዳለችው ፈሪው ቀጥሳው ሲጮህና ሁለተኛ አይለምደኝም እያለ ሲወተውት ይስማኛል። ሰምላለም በጎርናና ድምጽ አጅቦታል። እርጥበት የማያጣው አፍንጫው ሁሉም የምንጠለጥለው ንፍጡን ሽቅብ ሲመገው በሐሳቤ ታየኝ። ከለታት በኋላ ጤንነቴ ተስተካከለ። የለብነት ታሪክም ተረሳ። ከቤተሰቦቼ ጋር እንደ ድሯችን በፍቅርና በሰላም መኖር ጀመር። ይሁን እንጂ ፓስቴው ሱስ ሆኖብኝ አሳቻ ጊዜ እየጠበቅኩ ፍራንክ መመንተፌን አልተውኩም። አባቴ ልብ ባይልም እናቴ ግን ሁሌም በንቃት ትከታተለኛለች። እጅ ከፍንጅ ለመያዝ የተለያዩ ወጥመዶችን አዘጋጀች። አንድ ቀን ከመርካቶ እህል ሸምታ እንደ ተመለሰች ሸክሟን አወረደችና ማሐረቧን አልጋ ላይ ጣል አድርጋ ደጅ ወጣች። እኔ ግን የዚያን ዕለት አባቴ በጠጅ ሞቅ ብሎት ገብቶ ስለነበር ዲናሬን ሰርቄ ሁለት ፓስቴን በልቻለሁ፣ የምሴን አድርሻለሁ። ስለዚህ የሷን ወጥመድ እንደ ጠገበ አይጥ እየገረመምኩ አለፍኩት። ሌላ ቀን የጎመን ዘር በመታስቀምጥበት ጣሳ ውስጥ ስሙን ያገኘው እና አንስቼ ስሰጣት ማን ነው ያስቀመጥኩት ንካለ ብላ ገሰጠችኝ። በሚቀጥለው ቀን ማለዳ ክራስኬ በፍራንክ የታጨቀ ማሐረቧን አገኘሁት። ፈታሁና አየሁት። ብዙ ስሙኒዎች ሌሎች ዝርዝር ፍራንኮች ናቸው። ነፍሴ ለሁለት ተከፍላ ተነታረከች። አንደኛው ክፍል አንዷን ከርክ ወስደ ፓስቴ በትበላባት ማንም አውቅብብ አለኝ። ሌላኛው ወርድ ከራስ ምለ ተገስተ የተውከው ልብነት ልትመለስበት ሲል አስጠነቀቀኝ። እንዲሁ ሐሳቤ በውስጤ መውጠንጠኑን ቀጠለ። በትምል በትገዘት ስለብነቱን እንደው አልተውከው እናተስ ይህን ሁሉ ፍራንክ ቆጥረው ይዘልቁታል ብለህ ነው? እባክ ከርኳን ቦክምና ነፍስን ደስ አሰኛት። የትኩስ ፓስቴ ሽታ ባፍንጫዬ ሽዋለ። በፍጥነት ቁምጣዬን ታጠቅኩ። ሹራቤን ደርቤ ስሙኒ ብድግ አድርጌ ወደ ወርቄ ሻይ ቤት ቱር አልኩኝ። ጉዳዩን በጥንቃቄ ፈጸምኩ። ከሻይ ቤቱ ስወጣ ከቀድሞ ጥንቃቄ ባልተናነሰ አንገቴን አስግጌ ግራ ቀኙን አይቼ ዋናው መንገድ ላይ ወጣሁ። ረፋዱ ላይ ወደ ቤት ተመለስኩ። ከማየ ጋር ሳሎን ተገናኘን። ቁጭ ብላ ጠብቃኝ እንጂ በዚህ ሰዓት ቤት ውስጥ አትገኝም ነበር። ከየት ነው የምትመጣው? አለችኝ። አጠያየቋ ያስፈራል። ልጫወት ሄጄ አልኳት አይኖቿን እየሸሸው። አይኖቿ ፍቅር ለመርጨት ኃያል ተፈጥሮ ያላቸውን ያህል ጥላቻና ንቀትን ሲረጩም መንፈስ ይሰብራሉ። እንካ ቁርሲ። በቃኝ አልኳት ሳላስበው። አመላለሴ ትክክል አለመሆኑ ወዲያው ገባኝና ደነገጥኩ። እናቴ አምራ የምትጠላው ውሸታምን ነው። በርካታ ጊዜያት ለዋሻት ስል ወዲያው ደርሳብኝ ተገቢውን ቅጣት አግኝቻለሁ። አሁንም ስለተያዝኩ አፈጠጠችብኝ። የኔ አይኖች መድረሻ ጠፋቸው። አናቴን በኩርኩም መታኝ። ሂድና ፊትህን በመስታወት እይ እንዳለችኝ አደረግኩ። ከንፈሬ በዘይት ወስቶ ያብረቀርቃል። ከፓስቴ ቤት እንደወጣው የከንፈሬን ወዝ ባፈር አብሼ ማጥፋት ነበርብኝ። አላደረኩትም።
لپلیسوا اناته لیبا لجوان اج کفنج یازچین یکرتاجرگیلین ولتنیالم دنیم آلکونا یالکاسکو اگرالای تدفاو آنستا اکفچینینا ایتن سک اسکچ ایباکه نلبگیزا ایباکه لبگیزا لیچه ایباک آلچین اینن یناتی طبق قدتر ودت اینامو محبرسب ملسن یمیت سب قدتر لال طولت بلی بنتو یکتلبت باری چوگن بگرمسن نا هیوت مجمره لائی مرکاتو اکبابی سی سرک تیزو کفونیا تدبدبه لألتات تامو موتا بهوتي لمجمرا غزي بقبر سنا سراتو لاي يتغنيو لت قادنيايم باريتشو هنا انقطاطاش تيابباش تلين كرما اي تيابباي تلين كيدش بامليجل لما اي تيابباي اي تيابباي اي لنقطاطاش لسفراتشن سووچ يمساتون عبباندف بتنقاقي مغلبت جمركو አረንጓዴ ቢጫ ቀይ ቀለማቱን በጠበጥኩ አንዱን ከሌላው ጋር በማዋሃድ የተለያዩ ቀለሞችን ፈጠርኩ በሌላ ብልቃጥ በትንሹ ያደረኩ ሶስቱንም ቀለማት ሳዋሃዳቸው ጠቆር ያለ ቀለም ሆነ ቀለማቱ እንዳይደፉብኝ ከትልቁ ሳጥን በስተጀርባ ባለው ክፍት ቦታ በእበት በተለቀለቀው ወለል ላይ ደረደርኳቸው መሬት ተንበርክኬ ትልቁን ሳጥን አስደግፌ በሉክ ላይ እሰላለሁ ከቅዱሳን መስሎች ካበባው ከቅጠላቅጠሉ መልክ ላይ እያየሁ ገለበጥኩ በራስጌና ግርጌዎች ላይ መልካም አዲስ አመት እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገሮት የሚሉ ምርቃቶችን ከጓደኞቼ እንዳየሁት አሰፈርኩ እንዳስፈላጊነቱ ከጓደኞቼ ንድፍ ያየሁ እቀስማለሁ ካብሮ አደጎቼ መካከል ያለማንም ምርዳታ ንድፎቹን አስቦ መስራት እሚችል ኃይሉ ዶሮ ብቻ ነው ዶሮ የሰራሁትን እቤቴ ወስጄ ሳሳየው መስተካከል ካለበት ያርማል ቅርቆስ ቆጻን ነው ጎራዳይዝም ቅዱስ ሚካኤል ነው ጎራዳ ያለው ብሎ ህፃኑን ቅርቆስን ይስልና ለጓደኞቹ ያሳየናል ይሁን እንጂ ኢየሱስና እጣኑ ቅርቆስ ይመሳሰሉብናል እነዚህ ምጀማራምንና ልጇን መሰሉ ይላል ሲሳይ ጎቢጥ ባላንዳ አይና መነጽሩን ይያስተካከለ ይምሰሏ የጻኑ ቅርቆስናትም እንደምጀማራም ልጇን ማቀፍት ይችላልች በትፈልጋት አለና ግድግዳ ላይ ያለውን የቅዱሳንን መስል ጠቆመ የቅርቆስ እናት ማን ነው ስማ ጎቢጥ ጠየቀ ዶሮ በተንበረከከበት እማዬ ብሎ እማማ ሸጊቱን ጠራቸው ወይ አሉ ማድቤት በር ደፉ ላይ ተቀምጠው ሽንኩርት እየላጡ ነው የጻኑ ቅርቆስ እናት ስማ ነው እያሉጣ ወደኛ ቀና አለና ይጀሉጣ አ እማማ ሸጊቱ እያሉጣ ነው ያሉት አለና አበረሻቃ አረመው እርማቱን ሰምቶ ቀለም ብዙም ሳናባክን እምንጠቀምበትን ጥበብ ኃይሉ ዶሮ ሐሳብ ሰነዘረ ስንደዶ ላይ ትንሽ ጥጥ ተጠመጥሙና መቀባት ከዛ ያኛው ስኪደርቅ ሌላውን በነከር ነው የቀባን ቀለማችንን መቆጠብ ሲል ጎቢት ካፉ ነጠቀውና አንድ አይና መነጽሩን አውልቆ ልክ እንደ ትልቅ ሰው የመነጽሩን ፍሬም እየነከሰ ይሄውላችሁ ልጆች እኔ ስቀባ መጀመሪያ ቀጠል ቀጠሉን ነው ከዛ መልክ ብቻ መቀባት ጀምራለሁ ሌሎች ጓደኞቻችንም የየራሳቸው ልምድ ያካፍሉናል አንዱ
ሌላውን የማገዝ ባህላችን በጣም የዳበረ ነው። በዚህ ወቅት ወላጆቻችን ምንም አይነት ቁጣ አይሰነዝሩብንም። እኔማ የተገላቢጦሽ በመሰራበት አካባቢ ወላጆቼ ዝር ካሉ እቆጣቸዋለሁ። ቀደም ብሎ አባቴ ድር የሚያደራበትን ብረት ከሳጥኑ ኋላ ያስቀምጥ ነበር። እኔ ቀለማቶችን እዚያ ሳስቀምጥ የብረቶቹ መቀመጫ ካልጋ ስር ሆነ። እሱ ዘንግቶ ችካሉን ፍለጋ ወደ ሳጥኑ ስር እጁን ከሰደደ እናቴ ተው ይዘራሞ ፑንጋ ያባባ ቀለሙን በጥብጦ ያስቀመጠው ይዛ ነው እንዳት ይደፋበት ስትለው ታዳ ችካሎቹን የት ያስቀመጥሻቸው ይላታል። እንቁጣጣሽ እየተቃረበ ሲመጣ አባቴን አንደበትም ይዘጋና አካልን ሽባም ያድርግ በሽታ አመመው። እኔ ስሰራ አይኑን እያቆለጨለጨ ያየኛል። እሚፈልገውን በመልክት ሲጠይቀኝ አቀርብለታለሁ። ስለ ስራዎችም አጫውተዋለሁ። ደስታውን በፈገግታው አያለሁ። በእንዲህ አይነት ሰዓት ቀጥሳው ዘው ብሎ ቤታችን ገባና ፉንጌ ዶሮአችን አረንጓዴ ቀለሜን ደፋብኝ አለ እዝን ብሎ። ዶሮ ገዛችሁ? አዎ እናላሳየህ ሲጮብታዩ የቀለሙን መደፋት ረሳው። እኛ ቤት ዶሮ ስላልተገዛ ጉጉቴን ቀሰቀሰው። ወደማዬ ዞሬ ሳይ እኛ ዶሮ ምናርደው ለመስቀል ነው አለች። ለምንድን ነው ታዲያ በድሮን ቁጣጣሽ ዶሮ ገዝተን ያረድነው? አይ የልጅ ነገር ዛሬ የእለት ጉርስን ባሳር ነው የሚገኘው። አታይም አባቲም እኮ አልጋ ላይ ከዋለ ስንት ጊዜው ነው? አነጋገሯ ልቤን ሰርስሮ ገባ። ከቀጥሳው ጋር ሄጄ ዶሮአቸውን ማየቱን ተውኩት። እና ኃይሉ ዶሮ ቤት በግ መገዛቱ ተወሳለኝ። ዶሮ ሳር ሊያጭድለት ከነሻቃ ጋር ወደ መርድ ሜዳ ሲሄዱ ነው እኔ ወደ ቤቴ የመጣሁት። ሁሉም ልጆች እቤታቸው የተገዛውን እየነገሩኝ በጣም ጓጓሁ። እኔ እኮ ግን የመጣሁት ማርገጃ ሄደን ቀለም እንድታጋዛኝ ነበር አለ ቀጥሳው። ጭብጥ አድርጎ የያዛትን ፍራንክ እጁን ገልጾ እያሳየኝ ሳንቲሟ በላብ መርጠብ ጀምራለች። ተያይዘን ወደ ማርገጃ ሄድን። ለሰፈራችን ልጆች ቀለምና ንድፍ እምሸጥልን ጎሳዬ አበበ ነው። የቀለማቱን ውበትና ደማቅነት ለማሳየት በቦላሌ ሱሪው ጭኑ ላይ እንደ ባንዲራ ቀብቷቸዋል። ሸራጫማውን የጥምቀት በትር ይመስል በቀለማት አሽጎርጉሯታል። ውበቷም ቆዳጫማ ያስነቃል። ሲራመድ በጣቶቹ መሬቱን እሚረግጠው እንደ ድመት በጥንቃቄ ነው። ሸራጫማውን ይነጥርባታል። አነጋገሩ የአክተሮቹን የነ ክሊንት ኢስትውድን ስልት በመከተል ቀልጠፍ ይላል። አማርኛውንና እንግሊዘኛውን ቀላቅሎ የሚያወራ አራዳ ልጅ ነው። ቀለም ወይም ንድፍ ለመግዛት ወደ ማርገጃ ብቅ ያለን እንደሆነ ጎሳዬ መጀመሪያ በሰፈር ልጅነት ያግባባናል። ጎሳዬ ይሸክበናል ከሌላ እንግዛ ብለን አይተነው እንዳላየነው ስንሆንበት በዚያ ምርጥ ቃል በሚያዘንበው ምላሱ የቀለሙን ጥራትና ውበት ያነበንባል። በክላሴር ከያዘው ብዙ ንድፍ እየገላለጠ ስለ እያንዳንዱ አበባ ስዕል ማብራሪያ ይሰጣል። የቅዱስ ገብርኤል ጌታ መልእክተኛን ወይስ የመቤታችንን የጭንቃ አማራጇን ወይስ የሺበ ክንፉ ሺባ ክናፉ የቅዱስ ሚካኤልን? ጎሳዬ ሲናገር ወፍጮ ቤት ውስጥ እንዳለ ሰው ጮክ ብሎ ስለሆነ የእኛን ብቻ ሳይሆን በአካባቢው የሚገኙትን ሕፃናት ሁሉ ቀልብ ይስባል። እኛ የምንፈልገው ቀለም ነው ሲለው ቀጥሳው እሺ ቀለም ቦልቶ አረንጓዴ ቢጫ ቀይ። ቀልጣፋ ጣቶቹ የንድፍ መያዣ ክላሰሩን ዘግተው ወደ ሰፊው ኪሱ ገብተው እጁን በመስደድ በወረቀት በወጉ የተጠቀለሉ ቀለማቱን ማውጣት ጀምረዋል። አረንጓዴ ኡፍ ጋይ ደበኛዬ ባለፈው ሸጥኩልሽ ቀለም አሪፍ አይደል እያለኝ ጎሳዬ ለቀጥሳው አረንጓዴ ቀለሙን ሰጥቶ 5 ሳንቲሟን ተቀበለኝ። በሉ ሂዱና አበባችሁን ቀቡ እንቁጣጣሽ ደረሰ እኮ ዛሬ ሩፋ ያለው በቃ ምን ቀረው በሉ ቶሎ ሂዱ አለንና ወደ ሌሎች ደንበኞቹ ዞረ። ጎሳዬ የእድሜ ኩያችን ሆኖ ብልጠቱ ከኛ በላይ ነው። አንድ ክርክር ቢነሳ ሁሌም የሚጠናቀቀው በጎሳዬ ረችነት ነው። ለሚቀጥለው ዓመት
እኔም ንድፍና ቀለም እነግዳለሁ ስል በሆዴ ወሰንኩ። ዛሬ ከዘነበ ራቁታችን ጠመቃለን አለኝ ቅድስሰው። አሁን አልኩት። በውስጤ ግን ለመጠመቅ ፍላጎት አልነበረኝም። ቅድስሰው ከፊቴ የውስጥ ስሜቴን ተረዳና ለምን አትገረዝም? ይሄ አባቴ ነው አገሬ ወስጄ አያተ መርቆ ሆኖ ማስገረዝ ይያለኝ ይሄው አደግኩ። አንተ ብቻ አይደለም ገልጆም ሰምላልም ውሮም ወሸላሞች ናቸው አለኝ ሊያጽናናኝ። እኔ ግን ለሩፋኤል ራቁቴን ከጓደኞቼ ጋር መጠመቅ ስለማፈር ከቤት አልወጣም። ውሮ ምንም ሳይመስለው ሰዎች ይያላገጡበትም እየሳቁበትም ተዝናንቶ ይጠመቃል። የሰፈራችን አየር በእንቁጣጣሽ ሰሞን ደስ ያሰኛል። የኩበቱና የቅጠሉ ጢስ የቅቤው የቅመማ ቅመሙ ሽታ አካባቢውን ያውደዋል። እነዚያ የጥበበኝነታችን ቀናት ላይጠገቡ እንደ ጣሙን ዋዜማው ላይ እንደርሳለን። ማታ ሙቅ የጠጣ አዲስ ሸራ ልብሴን አጣጥፌ ሳጥን ላይ ሸራጫማይን እግርጌ አድርጌ አበቦችን በክላስር አስቀምጬ የነገው ፌሽታ እየታሰበኝ እተኛለሁ። እንቅልፍ ግን አይወስደኝም። ክንብረቤን ሳልገልጽ እማዬ ነጋ? አልነጋም ገና 6 ሰዓት ነው። ትንሽ ቆይቼ እማዬ አንተ ልጅ ገና 6 ሰዓት ነው ስልህ ነጋ የሚነጋ አይመስልህም? በተጋደምኩበት አብሰለስላለሁ። ሲነጋ ቶሎ ብዬ አበቦችን ለጎረቤቶቻችን እሰጣለሁ። ዘመዶቼ ቤት ቀስ ብዬ እሄዳለሁ። እያልኩ ሳስብ ዶሮ ጮኸ። እማዬ ፑንጋይ ገና ነው በደንብ ይንጋ ደንቃራ እንዳትረግጥ በሌሊት አትሂድ። እንደገና ወደ ሐሳቤ እመለሳለሁ። በማገኘው ፍራንክ ስፖርት በልጅነት ለተባለው ቡድናችን የምለብሰውን ማሊያ እገዛለሁ። ከዚያም ባለብር ተሰሞኑን ኮፍያና መነጽር ያለውን መለዮ ገዝቼ በመስቀል አደባባይ ስንሸራሸር እዘንጥበታለሁ። ስሙኒ ለኪሴ አስቀርና የተቀረውን ለማዬ እሰጣታለሁ። የሚል ትልቅ ድምጽ በርቀት ተሰማን። ቡንጋይ ቡንጋይ እየሰማ ነው? በጭለማ ውስጥ አባቴ አምጦ ጠየቀኝ። የምን ድምጽ ነው? የገነት ሆቴል አንበሳ ያገሳ ነው አለች እማዬ። አንበሳ መሆኑን ስሰማ ድምጹ እልፍ አእላፍ ጊዜ ጎላብኝ። ክንብንቤን ጠበቅ አደረግኩ። ፑንጋይ ሊነጋ ነው መድፍ መተኮስ ጀመረ አለች እማዬ። ዱ ዱ ሁለት መቁጠር ጀመርኩ። 6 ነው የተተኮሰው አለች። 5 ነው ተተኮሰ። አሁን 6 ቆይቶ ዱ 7 አለን። እስከ 21 ድረስ አብረን ቆጠርን። እማዬ የቅዱሳኑን ስም እየጠራች እግዚአብሔርን ስትማጸን ይስማኛል። አቤቱ እኔን ሰው አንደበቱን ይፈታው አካሉን ይፈውሳው ለከርሞ ለምስጋና አብቃን። አቤቱ የሰላም የፍቅር የአንድነት አገር አድርግልን። አባታችን ደጉን ይዛዝ ኪፑንም ያዝልን። በእንዲህ አይነት ምሽት ከዘነበ እኔ አልጋዬ ውስጥ ተኝቼ እናደዳለሁ። ዝናቡ ፕሮግራሜን እያስተጓጎለብኝ ነው። ይሁን እንጂ በልጅ ልብ በጆሮና በልቤ ዝናቡ የሚፈጥረውን ሙዚቃ እያዳመጥኩ እማዬን ዝናብ ሲዘንብ አልጋ ላይ ሆኖ መስማት ደስ ይላል ስላት ሐዘን ባዘለ ድምጽ አይ የልጅ ነገር ሲታድግን
ልቤ ውጪ ዝናብ ሲመታው አካሊ ብቻ ነው የሚጣላል ትለኛለች። እንዴ እማዬ ልቤ እኔ ውስጥ አይደለም እንዴ ያለው? እንዴት ሳድግ ልቤ ከውስጤ ወጥቶ ዝናብ ይመታዋል? ሂ ለካ ካንተ ጋር ነው ማወራው። በል ዝም ይበል ሲታድግ ይገባሃል ብላኝ ወደ ትካዜዋ ትመለሳለች። የዚያን ዕለት ማታ እማዬ በጸሎቷ በረንዳ ዳሪዎችን አለሁ ባያጡ ያልጋ ቁራኞችን ሌሎችንም ታስባለች። መከራው ማየሉን ስታይ ግን አምላክን ታማርራለች። ምን ነው ጌታዬ ፓትራት ይጫወትባቸዋል። ለወፎች ጎጆን ለዱር አራዊት ጎሬን ይሰጣህ በአምሳሊ ለፈጠርከው ሰው ግን ምን ነው ጨከንክበት? እያለች ከእግዚአብሔር ጋር ታወራለች። አድማጮች ክፍል 19 ተጠናቀቀ። በክፍል 20 እንገናኛለን። መልካም ጊዜ። ልጅነት ደራሲ ዘነበ ወላ ተራኪያን ዳግመኛ መልወቅ ፈይሳና ፍሬዮት አሳፋ ልጅነት